አርእስተ ዜና። የአማራ ክልል መንግስት የብሔርና የሃይማኖት ግጭት ለማስነሳት እንቀሳቀሳሉ ያላቸውን አካላት አስጠነቀቀ። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰውን ኦነግ ሸኔን ለማጥፋት የኦሮሚያ ክልል እገዛ እንደሚያስፈልገው የክልሉ መንግስት ገለጸ። በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ 10 ቢሊዮን ብር እንዳከሰራት ተገለጸ። ዩክሬን የሩሲያ ተቀማጭ የውጭ ምንዛሬ በጦርነቱ ለወደመብኝ ንብረት በማካካሻነት ይሰጠኝ አለች። ጤና ይስጥልን፣ እንደምናምሽታችኋል የተወደዳችሁ የዓባይ ሚዲያ ተመልካቾቻችን። የዕለተ እሁድ መጋቢት 25 ቀን 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አውደ ዜናውን የመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። የአማራ ክልል መንግስት የብሔርና የሃይማኖት ግጭት ለማስነሳት እንቀሳቀሳሉ ያላቸውን አካላት አስጠነቀቀ። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በክልሉ አንዳንድ አካባቢዎች ላይ ብሔርን ከብሔር እምነትን ከእምነት ለማጋጨት እንቀሳቀሳሉ ያሏቸው ኃይሎች ከድርጊታቸው ሊቆጠቡ እንደሚገባ አስጠንቅቀዋል። አቶ ግዛቸው በሁሉም ብሔሮች ውስጥ ያሉ ህዝብን ከህዝብ የሚያጋጩ የመላላክ ስራን የሚሰሩ እንዲሁም ችግሮችን ወደ ሌላ ጽንፍ ለመውሰድ የሚሰሩ አካላት አደብ ሊገዙ ይገባል ብለዋል። ዘነበ ህሉፍ። በሰሜን ኢትዮጵያው ጦርነት መቀስቀስ ወዲህ በአማራ ክልል የተለያዩ አካባቢዎች የሚፈጠሩ ግጭቶች እየተስፋፉ መምጣታቸው ይታወቃል። ከቅርብ ጊዜያት ወዲህ ደግሞ ክልሉን በሚያጎራብቱ አካባቢዎች የሚፈጠሩ ግጭቶች እየተበራከቱ መጥተዋል። በእነዚህና በመሰል ጉዳዮች ላይ ማብራሪያ የሰጡት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በክልሉ አንዳንድ አካባቢዎች ላይ ብሔርን ከብሔር እምነትን ከእምነት ለማጋጨት ይንቀሳቀሳሉ ያሏቸው ኃይሎች ከድርጊታቸው ሊቆጠቡ ይገባል ብለዋል። አቶ ግዛቸው እነዚህ ኃይሎች ብሔርና እምነትን መሰረት ያደረገ ግጭት እንዲቀሰቀስ ሙሉ ኃይላቸውን ተጠቅመው እየሰሩ ይገኛሉ ያሉ ሲሆን የክልሉ መንግስትም እነዚህን አካላት ስርዓት ለማስያዝና ህግ ለማስከበር የጸጥታ ኃይሉን አሰማርቷል ሲሉ አስታውቀዋል። አንዳንድ አካባቢዎች ላይ ምልክቶች ሲታዩ፣ ሌሎች ጋር ደግሞ ግጭቶች እየተፈጠሩ ነው ያሉት አቶ ግዛቸው ጸረ ሰላም ኃይሎች ወትሮም ይሰሩ ነበር፣ አሁን ደግሞ ሙሉ ኃይላቸውን ተጠቅመው እየተንቀሳቀሱ ይገኛሉ ብለዋል። በተለያዩ አካባቢዎች ተፈጥሯል ያሉትን ችግር ለመፍታት ሽምግልናን ጨምሮ የተለያዩ የሰላም አማራጮችን በመጠቀም እያደራደሩ ለማረጋጋት እየተሞከረ መሆኑንም አንስተዋል። ችግሩ ወደ ከፋ ግጭት እንዲያድግ እየተሰራ ቢሆንም ሰላምን የማይሹ ኃይሎች ግን አሁንም ሊያርፉ አልቻሉም ሲሉ ያስገነዘቡት ዳይሬክተሩ በአጎራባች ክልሎችም ተመሳሳይ እንቅስቃሴዎች መስተዋላቸውን ጠቁመዋል። አቶ ግዛቸው በማዕከላዊ ጎንደር፣ በጃዊና በቤንሻንጉል ጉሙዝ እንዲሁም በሰሜን ሸዋ ኦሮሞ ብሔረሰብ ላይ ምንጃር አካባቢም በተመሳሳይ እነዚህ የጥፋት ኃይሎች ግጭት ለማስነሳት እንቅስቃሴ እያደረጉ መሆኑን ለኢትዮጵያ ፕሬስ ድርጅት ተናግረዋል። ይህ ድርጊት ህብረተሰብን አይወክልም ያሉት አቶ ግዛቸው ከሁሉም ብሔሮች ያሉ ህዝብን ከህዝብ የማጋጨት የመላላክ ስራና ወደ ሌላ ጽንፍ ለመውሰድ የሚሰሩ አካላት አደብ ሊገዙ ይገባል ብለዋል። አቶ ግዛቸው ሙሉነህ ሰሞኑን ሰላምን የማወክ ዝንባሌ መታየቱን ጠቅሰው በክልሉ ሰላምና ደህንነት ላይ ጠባሳ የሚጥሉ እንቅስቃሴዎችን በውይይት መፍታት እንደሚያስፈልግ አስታውቀዋል። አያይዘውም ወደ ሰሜን ኢትዮጵያው ጦርነት የተገባው የህልውና ስጋት በመኖሩ እንደነበርና አሁንም ህወሓት በወረራ በያዛቸው አካባቢዎች ላይ የህልውና ስጋት ስለሆነ መልቀቅ አለበት ሲሉ አስታውቀዋል። በዚህም በራያ በኩል አላማጣና ኮረምን፣ በዋግምራ ሶስት ወረዳዎችን እንዲሁም በጎንደር ማይጠብሪና አዳርቃይን እስካሁን በወረራ እንደያዘ መሆኑን አስታውሰዋል። ቡድኑ በእነዚህ አካባቢዎች ረዘም ላለ ጊዜ እየተንቀሳቀሰ በመሆኑ ዜጎችን ለእንግልት እየዳረገ ነው ሲሉም ጠቅሰዋል። ይህ ሂደት በዚህ የሚቀጥል ከሆነ ምን ይሆናል የሚለውን የሚወስነው የፌዴራል መንግስት ነው ያሉት ዳይሬክተሩ፣ የፌዴራል መንግስት በሚሰጠው አቅጣጫ መሰረት እንደ ክልል የድርሻችንን የምንወጣ ይሆናል ሲሉም ገልጸዋል። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰውን ኦነግ ሸኔን ለማጥፋት የኦሮሚያ ክልል እገዛ እንደሚያስፈልገው የክልሉ መንግስት ገለጸ። በቤንሻንጉል ጉሙዝ ክልል አሶሳ ዞን ማኦ ከሞ ልዩ ወረዳ፣ በመተከል ዞን ድባጤ ወረዳ እንዲሁም ሌሎች ከኦሮሚያ ክልል ጋር በሚዋሰኑ አካባቢዎች በከፍተኛ ሁኔታ የሚንቀሳቀሰውን የኦነግ ሸኔን እንቅስቃሴ ለመግታት ከፌዴራል መንግስት የተጠናከረ እርምጃ በተጨማሪ በኦሮሚያ ክልል በኩልም አስፈላጊ የሆነ እገዛ እንዲደረግ የክልሉ የመንግስት ኮሚኒኬሽን ኃላፊ አቶ መለሰ በየነ ጠይቀዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
በአሸባሪነት የተፈረጀው የኦነግ ሸኔ ቡድን በቤንሻንጉል ጉሙዝና ኦሮሚያ ክልል አዋሳኝ አካባቢዎች በመንቀሳቀስ ንጹሃንን በመግደል በማገትና በማፈናቀል ላይ በመሆኑ የፌደራል መንግስቱ በተጠናከረ የልዩ ዘመቻ እንዲያካሄድ ተጠይቋል። በቤንሻንጉል ጉሙዝ ክልል አሶሳ ዞን ማኦከሙ ልዩ ወረዳ በመተከል ዞን ድባጤ ወረዳ እንዲሁም ሌሎች ከኦሮሚያ ክልል ጋር ባሉ አዋሳኝ አካባቢዎች በከፍተኛ ሁኔታ የሚንቀሳቀሰውን የሸኔ ታጣቂ ቡድን የፌደራል መንግስት ከክልሉ የጸጥታ ኃይሎች ጋር በመሆን ቦታዎችን ለማጽዳት እየተሰራ ቢሆንም የዜጎችንም ሰላም በተገቢ ሁኔታ ማስጠበቅ እንዳልተቻለ የቤንሻንጉል ጉሙዝ ክልል የኮሙኒኬሽን ኃላፊ አቶ መለሰ በየነ ተናግረዋል። የፌደራል መንግስቱ የጀመረው ጥረት እንዳለ የገለጹት አቶ መለሰ ለክልሉ ተጨማሪ አቅም ሊፈጥር የሚችል እገዛ በማድረግ ዜጎች በሰላም ወጥተው እንዲገቡ የማስቻል ስራና ቀጠናው ወደ ነበረበት እንዲመለስ መሰራት እንዳለበት ተናግረዋል። እንደ ኮሙኒኬሽን ኃላፊው ገለጻ የጸጥታ ኃይሎች እስከ ህይወት ማጣት መስዋዕት እየከፈሉ ቢሆንም በክልሉ ይንቀሳቀሳሉ የሚባሉት የሸኔ ታጣቂዎች እንቅስቃሴ ግን ሊገታ አልቻለም። ይሁንና ከሸኔ ውጪ ያሉና በክልሉ ያለውን ሰላም የሚያጉኩ የተደራጁ ቡድኖች ወደ ሰላምና እርቅ እየመጡ መሆኑን አቶ መለሰ ገልጸዋል። የሸኔ ታጣቂዎች እያካሄዱት ያለው የሽምቅ ውጊያ ማጽዳት ከባድ በመሆኑ በቀጠናው ያለውን ችግር ለመፍታት ከፌደራል መንግስት የተጠናከረ እርምጃ በተጨማሪ በኦሮሚያ ክልል በኩልም አስፈላጊ የሆነ እገዛ እንዲደረግ አቶ መለሰ ጠይቀዋል። በክልሉ በተለይም በአሶሳ ልዩ ዞን በሚገኙ ወረዳዎች በተለያዩ የእርሻ ልማት ኢንቨስትመንት የተሰማሩ ባለሀብቶች በታጣቂዎች ምክንያት የተወሰኑት ከቦታው ለቀው መውጣታቸውንና ቀሪዎቹ ደግሞ ያመረቱት ምርት ወደ ገበያ ይዞ ለመውጣት የሚጠቀሙበት ዋና መንገድ በሸኔ ታጣቂዎች በመያዙ ምርታቸውን በጫካ አቋርጠው መጫን ለሚችሉ ተሽከርካሪዎች ከእጥፍ በላይ እየከፈሉ መሆኑን ሪፖርተር የደረሰኝ መረጃ ያመለክታል ሲል ዘግቧል። በአሶሳ ዞን ማኦኮሞ ወረዳ በግብርና ምርቶች ላይ የተሰማሩ አንድ ባለሀብት እንደተናገሩት ከ2005 ዓ.ም ጀምሮ በአካባቢው ምርት ሲያመርቱ የነበሩ ባለሀብቶች ቦታውን ለቀው እየወጡ ሲሆን ቀሪዎቹ ደግሞ ወደ እርሻ ቦታ የእርሻ መሳሪያዎችን ማስገባት፣ ምርት ያመረቱት ደግሞ ምርቱን ይዘው ወደ ገበያ ለመውጣት አልቻሉም። ከ100 ሄክታር በላይ የእርሻ መሬት እንዳላቸው የገለጹት ባለሀብቱ በዚህ የጸጥታ ስጋት የተነሳ የተስተጓጎለውን የኢንቨስትመንት እንቅስቃሴ ሊተካ የሚችል መሬት መንግስት ሰላም ባለበት አካባቢ ካልሰጣቸው አሊያም በዚሁ አካባቢ ሰላም ካልመጣ በቅርቡ ስራ ሊያቆሙ እንደሚችሉ ገልጸዋል። በክልሉ ባምባሲ ወረዳ ሸውና ብረቆሽ በሚባሉ ቀበሌዎች ወደ እርሻ ቦታዎች ይወስድ የነበረውና በኦሮሚያ ክልል በኩል አቋርጦ የሚሄደው መንገድ ከግንቦት 2013 ዓ.ም ጀምሮ በታጣቂዎቹ እንደተዘጋ የተናገሩት ሌላው ባለሀብት መንገድ ቀይረው ምርታቸውን ከእጥፍ በላይ በሆነ ዋጋ ለመጫን መገደዳቸውን ተናግረዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹ እንደሚከተለው ይቀርባሉ። ተከታትለን እንመለስ። በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ 10 ቢሊዮን ብር እንዳሳጣት ተገለጸ። በጎረቤታሞቹ ሩሲያና በዩክሬን መካከል በተቀሰቀሰው ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገልጿል። የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 100 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ከኢትዮጵያ ነዳጅ ድርጅት የተገኘው መረጃ ያመለክታል። የኢትዮጵያ ነዳጅ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለ ማርያም እንደገለጹት የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያን ዋጋ እያስከፈላት ሲሆን በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑ ትልቅ ጉዳት መሆኑን አመልክተዋል። በወርሃዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል ሲሉ ስራ አስፈጻሚው ለሪፖርተር ተናግረዋል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም ከአቶ ታደሰ ገለጻ ለመረዳት ተችሏል። አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛል። የኃይል ተሸካሚ ምሰሶዎች ላይ በተፈጸመ ዝርፊያ በአሰላ ከተማና አካባቢው ኤሌክትሪክ በከፊል መቋረጡ ተገለጸ። ከአዋሽ 2 ወደ አሰላ የተዘረጋው ባለ 132 ኪሎ ቮልት መስመር ተሸካሚ ምሰሶዎች ላይ ትላንት መጋቢት 4 ቀን 2014 ዝርፊያ እንደተፈጸመበት የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በዶዶታ ወረዳና ጌራ ከተማ አቅራቢያ በተፈጸመው የምሰሶ አካላት ዝርፊያ ሁለት ምሰሶዎች በመውደቃቸው የተነሳ አሰላ ከተማን ጨምሮ በዙሪያው ባሉ አካባቢዎች በከፊል ኤሌክትሪክ
ኤሌክትሪክ ተቋርጧል። የኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን ዝርፊያ ወደ ተፈጸመበት አካባቢ በማቅናት ጥገናውን በፍጥነት ለመጀመር የሚያስችል አሰሳ ያካሄደ እንደሚገኝ ነው የተገለጸው። ጥገናው ከሳምንት ያላነሰ ጊዜ ሊወስድ እንደሚችል ተገምቷል። ከቅርብ ጊዜ ወዲህ የኃይል ተሸካሚ ምሰሶች ዝርፊያ እየተደረጋገመ ለኃይል መቋረጥ ምክንያት እየሆነ መምጣቱን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። የጀጎል ግንብ አደጋ እንደተጋረጠበት የሐረሪ ክልል የባህል ቅርስና ቱሪዝም ቢሮ ገለጸ። በሐረሪ ክልል የሚገኘው የጀጎል ግንብና በዙሪያው ያሉ በቅርስነት የተመዘገቡ ቤቶች ላይ አደጋ እንደተጋረጠ የሐረሪ ክልል የባህል ቅርስና ቱሪዝም ቢሮ ለአዲስ ማለዳ አስታውቋል። በዓለም አቀፍ የሳይንስ የትምህርትና የባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገበውና 500 ዓመት ገደማ ዕድሜ ያስቆጠረው የጀጎል ግንብና በዙሪያው የሚገኙ ቤቶች በክረምት ወራት እንዲሁም በየወቅቱ በሚጥል ዝናብ ሳቢያ ጉዳት እየደረሰባቸው ነው። እንዲሁም በአካባቢው የሚኖሩ ሰዎች በየወቅቱ በማወቅም ሆነ ባለማወቅ በሚያደርሱት ጉዳት ምክንያት ቅርሶቹ አደጋ እንደተጋረጠባቸው የክልሉ የባህልና ቱሪዝም ቢሮ ኃላፊ ተወለደ ሀዱሽ ገልጸዋል። ቅርሱ ላይ ጥገና እንዲከናወን ለማስቻል ቅድሚያ የጥናት ስራ ለማድረግ ከክልሉ ቤቶች ልማት ጋር በጥምረት የጥናት ስራ ተጀምሮ የነበረ ቢሆንም ሙሉ በሙሉ ባለመጠናቀቁና በወቅቱ በአካባቢው በነበረው የጸጥታ ችግር ምክንያት ቅርሱ ጥገና ሳያገኝ ቀርቷል ሲል አዲስ ማለዳ ዘግቧል። በኤልያስ ጨርቃጨርቅ ፋብሪካ ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ወደመ። በቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃጨርቅ ፋብሪካ ትላንት ምሽት 3 ሰዓት ከ15 ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ውድመት መድረሱን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። በፋብሪካው ያሉት የጨርቅ ማቅለሚያ ኬሚካሎችና በመጋዘን ውስጥ የሚገኙ ጥሬ እቃዎች እሳቱ ፈጥኖ እንዲስፋፋ ከማድረጋቸው ላይ በፋብሪካው ቅጥር ግቢ ውስጥ ለመግባት አመቺ አለመሆኑ እንዲሁም ፋብሪካው ህንጻ ላይ መሆኑ እሳቱን በቀላሉ መቆጣጠር እንዳይቻል አድርጎታል ብለዋል። በተከናወነው የአደጋ መቆጣጠር ርብርብ ከሌሊቱ 7 ሰዓት እሳቱን ሙሉ በሙሉ መቆጣጠር መቻሉን ገልጸዋል። የእሳት አደጋውን ለመቆጣጠር 15 የእሳት አደጋ ተሽከርካሪዎች፣ 6 ውሃ የጫኑ ቦቴዎች እንዲሁም 154 የአደጋ ጊዜ ሰራተኞች ተሰማርተዋል። እሳቱን ሙሉ በሙሉ ለማጥፋትም 500 ሺህ ሊትር ውሃና 7800 ሊትር ኬሚካል ፎም ጥቅም ላይ ውሏልን ብለዋል። በሌላ በኩልም የጸጥታ አካል አስፈላጊውን ትብብር ማድረጋቸውን ገልጸው በስራ ላይ በነበሩ 3 የፋብሪካው ሰራተኞች ላይ ቀላል ጉዳት የደረሰ መሆኑንም ጨምረው ገልጸዋል። ዩክሬን የሩሲያ ተቀማጭ ውጭ ምንዛሬ በጦርነቱ ለወደመብኝ ንብረት በማካካሻነት ይሰጠኝ አለች። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የኢኮኖሚ አማካሪ ለመገናኛ ብዙሃን በሰጡት መግለጫ በተለያዩ ሀገራት ባንኮች የሚገኘው የሩሲያ ተቀማጭ ውጭ ምንዛሬ ለዩክሬን መልሶ ግንባታ ሊውል ይገባል ሲሉ ጠይቀዋል። ሩሲያ በተለያዩ ሀገራት ባንኮች የሚገኝ 400 ቢሊዮን ዶላር የሚሆን ገንዘብ የታገደባት ሲሆን ዩክሬንም ይህ እንዲሰጣት በይፋ ጠይቃለች። ዝርዝር ዘገባ አለ። የጦር አውዳቸውን የዩክሬን ምድር አድርገው ወደ ይፋዊ ጦርነት ከገቡ አንድ ወር ያለፋቸው ጎረቤታሞቹ ሩሲያና ዩክሬን ይህ ነው የሚባል የጦር ማቆሚያ ስልት ሳያገኙ ከአንድ ወር ለዘለለ ጊዜ ሲፋለሙ ቆይተዋል። አሁንም እየተፋለሙ ይገኛሉ። በሀገራቱ ጦርነት ዩክሬንን አይዞሽ አለንልሽ ሲሏት የነበሩት ምዕራባውያን ማዕቀብ እየጣሉ የጦርነቱን ወላፈን ከሩቅ ከመሞቅ በዘለለ የፈየዱላት አንድም ነገር አልታየም። በሌላ በኩል ግን በዚህ የዓለምን ጆሮ ቀስሮ በያዘው ጦርነት አብዛኛው የዓለም ሕዝብ ለከፍተኛ የኑሮ ውድነት ችግር ተዳርጓል። ዩክሬን ደግሞ በርካታ ዜጎቿ ሞተዋል። በሚሊዮን የሚቆጠሩት ሀገራቸውን ጥለው ተሰደዋል። የተቀሩት ደግሞ በጦርነት ስጋትና በአስከፊ የኑሮ ውድነት ውስጥ ይገኛሉ። ታዲያ የዩክሬን ፕሬዚዳንት የኢኮኖሚ አማካሪ የሆኑት ኦሌግ ኡስቴኮ ለመገናኛ ብዙሃን በሰጡት መግለጫ በተለያዩ ሀገራት ባንኮች ያለው የሩሲያ ተቀማጭ የውጭ ምንዛሬ ለዩክሬን መልሶ ግንባታ ሊውል ይገባል ብለዋል። ሩሲያ በተለያዩ ሀገራት ባንኮች የሚገኝ 400 ቢሊዮን ዶላር የሚሆን ገንዘብ የታገደባት ሲሆን ዩክሬንም ይህ እንዲሰጣት ነው የጠየቀችው። መጀመሪያ መነጋገር የሚገባው በሩሲያ ማዕከላዊ ባንክ ተቀማጭ በነበረውና በታገደው 300 ቢሊዮን ዶላር ገንዘብ ላይ እንደሆነም የፕሬዚዳንት ዘለንስኪ አማካሪ ተናግረዋል። ዩክሬንን መልሶ ለመገንባት እስከ 500 ቢሊዮን ዶላር ሊፈጅ እንደሚችል የተገለጸ ሲሆን ይህንንም ከምዕራባውያን ጭምር ለማግኘት ታቅዷል ተብሏል። ብዙ ፖለቲከኞች
ሀገሮች በሩሲያ ላይ የተጣሉት ማዕቀቦች ቭላድሚር ፑቲን ጦርነቱን እንዲያቆሙ አላስቻላቸውም እያሉ ነው። ይህ በእንዲህ እንዳለ አሜሪካ ሩሲያ ዩክሬንን ኮረረሽ ከየካቲት ወር ማብቂያ ጀምሮ ከመደበችው የ1.6 ቢሊዮን ዶላር ድጋፍ በተጨማሪ የዩክሬንን ጸጥታና ደህንነት ቢሮ ለመደገፍ የ300 ሚሊዮን ዶላር የገንዘብ ድጋፍ መበጀቷን አስታውቃለች። ይህ ድጋፍም የሌዘር ቴክኖሎጂ፣ የሮኬት መሳሪያዎችን፣ ጥያራዎችን፣ ጨለማ ውስጥ የሚያሳዩ መሳሪያዎችን፣ ስልታዊ የመገናኛ ስርዓትን፣ የህክምና መሳሪያዎችን፣ የታጠቁ መኪኖችንና የጦር መሳሪያዎችን እንደሚያካትት ታውቋል። የፔንታገን ቃል አቀባይ ጆን ኪርቢ ትላንት በሰጡት መግለጫ ይህ ውሳኔ የዩናይትድ ስቴትስ ዩክሬን የሩሲያን የጦርነት ምርጫ በማስወገድ አንድነቷንና የድንበር ሰላሟን ለማስጠበቅ በምታደርጋቸው የጀግንነት ጥረቶች እንደምትደግፋት የማይታጠፍ ቃል ኪዳኗን የሚያሳይ ነው ብለዋል። በሌላ በኩል ደግሞ ሩሲያ በዩክሬን ላይ የፈጸመችውን ወረራ እንድታወግዝ ጥሪ ቀርቦላት አሻፈረኝ ያለችው ፓኪስታን ጠቅላይ ሚኒስትሯ ኢምራን ካህን ከሰሞኑ በሩሲያ አድርገውት የነበረው ጉብኝት ለአሜሪካ ምቾት እንዳልሰጣት ገልጻለች። አሜሪካ በፓኪስታን የውጭ ጉዳይ ጣልቃ እንደገባች ኢስላማባድ ያስታወቀች ሲሆን ይህንን ተቃውሞዋን በይፋ ገልጻለች። በዚህም መሰረት የፓኪስታን መንግስት በኢስላማባድ ለሚገኘው የአሜሪካ ኤምባሲ ዋሽንግተን በውስጥ ጉዳይ ጣልቃ እየገባች ነው የሚል ተቃውሞ ማቅረቡ ተሰምቷል። የተወደዳችሁ ተመልካቾቻችን አውደ ዜናችን እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። አብራችሁን ቆዩ። ትምህርታቸውን በወላይታ ሶዶ ዩኒቨርሲቲ ሲከታተሉ የነበሩ የአክሱም አዲግራትና ወልዲያ ዩኒቨርሲቲ ተማሪዎች ተመረቁ። ዩኒቨርሲቲው በሀገሪቱ ተከስቶ በነበረው የጸጥታ ችግር ትምህርታቸውን በወላይታ ሶዶ ዩኒቨርሲቲ ሲከታተሉ የነበሩ የአክሱም አዲግራትና ወልዲያ ዩኒቨርሲቲ ተማሪዎች አስመርቋል። ከአክሱም አዲግራትና ወልዲያ ዩኒቨርሲቲዎች 726 ተማሪዎች በወላይታ ሶዶ ዩኒቨርሲቲ ተመድበው ትምህርታቸውን ሲከታተሉ የቆዩ ሲሆን ሲከታተሉ ከቆዩ ተማሪዎች መካከል በሬጅስትራርና አልሙናይ ዳይሬክቶሬት የተረጋገጠ 270 ተማሪዎች ተመርቀዋል። የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ በበኩላቸው በእውቀት በክህሎትና በመልካም ስነ ምግባር የታነጽና የተሟላ ስብዕና ያላቸው ፈጻሚዎች በሌሉበት ልማት የማይታሰብ በመሆኑ መንግስት ለከፍተኛ ትምህርት ልማት ዘርፍ ትልቅ ትኩረት ሰጥቶ እየሰራ ይገኛል ብለዋል። ተመራቂዎች በትምህርት ቆይታቸው የቀሰሙትን እውቀትና ክህሎት ወደ ስራ ዓለም ሲገቡ በተግባር ላይ በመዋል ኢትዮጵያ የጀመረችውን ሁለንተናዊ እድገት በላቀ ሁኔታ በማስቀጠል በቅንነትና በታማኝነት ለማገልገል ከወዲሁ ዝግጁ እንደሆኑ መልእክት አስተላልፈዋል። በግል ከፍተኛ የትምህርት ተቋማት የሚታዩ የህግ ጥሰቶች እየጨመሩ መሆናቸው ተገለጸ። የፌደራል ዋና ኦዲተር መስሪያ ቤት በግል ከፍተኛ ትምህርት ተቋማት ፈቃድ አሰጣጥና ጥራትና ቁጥጥርን በተመለከተ በ2012ና በ2013 ዓ.ም ያከናወነው የክዋኔ ኦዲት ሪፖርት መጋቢት 22 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ቀርቦ ከሚመለከታቸው የመንግስት አካላት ጋር ውይይት ተካሂዷል። በውይይቱ ወቅት በቀድሞ ስሙ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አሁን የትምህርትና ስልጠና ባለስልጣን የሚከታተላቸው የግል ከፍተኛ ትምህርት ተቋማት የተገኙባቸው የህግ ጥሰቶች ተገልጸዋል። ለአብነት ከተጠቀሱት መካከልም በአዲስ አበባ ከተማ አስተዳደር ውስጥ ከሚገኙና በናሙና ከተመረጡ 17 ከፍተኛ የግል ትምህርት ተቋማት ከአዋጅና ከመመሪያ ውጪ በመጀመሪያ ዲግሪና በማስተርስ ዲግሪ ከ100 እስከ 200 ከተፈቀደላቸው በላይ ተማሪዎች መዝግበው ሲያስተምሩ መገኘታቸው በሪፖርቱ ተመላክቷል። የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው መስሪያ ቤታቸው በባለስልጣን መስሪያ ቤቱ ላይ በ2001 ዓ.ም ተመሳሳይ ኦዲት ተደርጎ እንደነበር አስታውሰው የተጠቀሱት ችግሮች ከ11 ዓመታት በኋላም ሳይፈቱ መገኘታቸውን ገልጸዋል። በአፋር የቀጠለው ጦርነት የጨው ምርት ዋጋ እንዲጨምር ምክንያት መሆኑ ተመላከተ። በአፋር ክልል የተከሰተው ጦርነት እንዲሁም ተሽከርካሪዎች በበቂ ሁኔታ በቦታው ካለመሄዳቸው ጋር ተያይዞ የተፈጠረው የትራንስፖርት ችግር ለወቅታዊው የጨው ምርት ዋጋ ማሻቀብ አይነተኛ ምክንያት እንደሆነ የማዕድንና የንግድና ቀጠናዊ ትስስር ሚኒስቴር አረጋግጧል። የሀገሪቱን የጨው ምርት ፍላጎት አብዛኛውን የሚሸፍኑት በአፋር ክልል የሚገኙት ኤስቪኤስ እና ቲቲአር የተባሉት ዋነኞቹ የጨው ማቀነባበሪያ ፋብሪካዎች
በተለያዩ ምክንያቶች ምርት ካቆሙ ከአንድ ወር በላይ ቢሆናቸውም በገበያ ውስጥ እጥረት እንዳይከሰት መፍትሄ እንዲፈለግ አስቀድመው ያሳወቁ ባለመሆኑ ችግሩ ሊሰፋ ይችላል ተብሏል። በትራንስፖርት ችግር ምክንያት ከማምረቻ ቦታ መነሳት ያልቻለውን የጥሬ ጨው ምርት ከመመለከተው የትራንስፖርት ስምሪት አካላት ጋር በመነጋገር ከጨው አምራች ቦታዎች እንዲነሳ መደረግ አለበት የተባለ ሲሆን ስራ ያቆሙ የማቀነባበሪያ ፋብሪካዎችም ስራ እንዲጀምሩ በማድረግ ምርቱን በፍጥነት ወደ ገበያ ማቅረብ እንደሚገባ ተገልጿል። ኢትዮጵያ ለደቡብ ሱዳን ሰላም የምታደርገውን ድጋፍ አጠናክራ እንድትቀጥል ተጠየቀች። በኢፌድሪ የሀገር መከላከያ ሚኒስትር ዶክተር አብርሃም በላይ የተመራ ከፍተኛ የልዑካን ቡድን ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት አድርሷል። ዶክተር አብርሃም በወቅቱ የኢትዮጵያ መንግስት ከደቡብ ሱዳን ሰላም ስምምነት አተገባበር ጋር ተያይዞ ከሰሞኑ በሀገሪቱ የተከሰተው ውጥረት ያሳሰበው መሆኑን በመግለጽ አስፈላጊውን ድጋፍ ለማድረግ ያለውን ዝግጁነት አረጋግጧል። ፕሬዝዳንት ሳልቫኪር ማያርዲት በበኩላቸው ኢትዮጵያ ሁሌም ቢሆን ለደቡብ ሱዳን ሰላምና መረጋጋት ቀዳሚ ሚና ስትጫወት የቆየች ሀገር መሆኗን በማውሳት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት መልእክተኛ መላካቸውን አድንቀዋል። ከዚህ በተጨማሪ የሰላም ስምምነቱ ያለበትን ሁኔታ በተመለከተ ለልዑካን ቡድኑ አስረድተዋል። በተመሳሳይ የኢፌድሪ የሀገር መከላከያ ሚኒስትር ዶክተር አብርሃም በላይ ከተቀዳሚ ምክትል ፕሬዝዳንት ዶክተር ኤሪክ ማቻር ጋር ውይይት አድርገዋል። በወቅቱ ዶክተር ኤሪክ ማቻር ኢትዮጵያ አሁን በመተግበር ላይ ያለው የሰላም ስምምነት እንዲፈረም የመሪነት ሚና መጫወቷን በማስታወስ ድጋፏን አጠናክራ እንድትቀጥል ጠይቀዋል። ክቡራትና ክቡራን የዓባይ ሚዲያ ተመልካቾቻችን የዕለቱ አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ። የዓባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል ዓባይ ሚዲያ ሳተላይት ኤንኤስኤስ 12 ኢትዮሳት ፍሪኩዌንሲ 11165 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። ዓባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።